እንግዲህ በመቀጠል ደግሞ የምናየው የፖዚሽን ኤሌመንት ወይም ፕሮፐርቲ የዜድ ኢንዴክስ ፕሮፐርቲን ይሆናል። ፊክስ ፖዚሽን ፊክስድን አይተናል እና ፖዚሽን ፊክስ ላይ ለምሳሌ በኤክስ እና በዋይ ዳይሬክሽን በኩል የኤችቲኤምኤል ኮምፖነንት እንዴት እንደምናስቀምጥ አይተናል። እንዲሁም በዜድ አክሰስም ኤችቲኤምኤል ኮምፖነንትን ማስቀመጥ እንችላለን። ይህንን ለመረዳት እንግዲህ ጥሩ ኤግዛምፕል የሚሆነው ለምሳሌ የባክግራውንድ ኢሜጅ ከጀርባ ማድረግ ከፈለግን ገጻችን ላይ ሙሉ ኮንቴነሩን እንዲሸፍን ወይም ቪውፖርቱን የብራውዘሩን ወይም የባዲ ታጉን እንዲሸፍን ከፈለግን ከጀርባ ባክግራውንድ ኢሜጅ እናደርግና እና ሙሉ ገጹን ከፊት ለፊት ማድረግ እንችላለን። ይህንን ለማድረግ ዜድ ኢንዴክስ ፕሮፐርቲ መጠቀም አለብን። እንግዲህ የተለያዩ ኢሜጆች ከኦንላይን ዳውንሎድ አድርጌያለሁ እና ኢሜጅ የሚል ፎልደር እዚህ ጋር ፈጥሬ እነዛን ኢሜጆች ጨምሬያቸዋለሁ። የመጀመሪያውን ኢሜጅ እንጠቀም። እንግዲህ ይህ ነው ኢሜጁ፣ ትልቅ ኢሜጅ ነው እና ይህንን የገጻችንን ባክግራውንድ እንዴት እንደምናደርገው ነው። እንግዲህ ዜድ ኢንዴክስንና ፊክስ ፖዚሽንን ተጠቅመን እንዴት አድርገን የኤችቲኤምኤል ኮምፖነንቶችን ወይም አይተሞችን ስታክ እንደምናደርግ እናያለን። ይህንንም ስል ለምሳሌ አሁን ፒክቸር እዚህ ገጽ ላይ ልጨምር፣ ባክግራውንዱ ነጭ ከሚሆን ፒክቸር ብቻ ይሁን ብዬ ብፈልግ ቦዲ የሚለው ታግ ላይ ወይም ፔጅ የሚለው ላይ መጥቼ ከሁለት አንዱ መርጥና ለምሳሌ እዚህ ጋር ይህንን ባክግራውንድ መቀየር እችላለሁ። ይህንን ባክግራውንድ ወደ ዩአርኤል ብዬ ኢሜጅ ፎልደር ሄደን የመጀመሪያውን ኢሜጅ እንውሰድና በዚህ መልክ መቀየር እንችላለን። ከቀየር ነው በኋላ እንግዲህ ሀይት የለውም እንደምናየው አብሮ ከገጹ ጋር ይሽከረከራል። እኔ ግን የምፈልገው ገጹ ላይ የማይሽከረከር ራሱን ችሎ የሚቀመጥ ኢሜጅ ባክግራውንድ እንዲሆን ነው። ስለዚህ ይህ ካልሆነ ይህንን እናንሳውና እንደነበረ እንመልሰው። መጀመሪያ ቦዲ የሚለው ታግ ላይ መተን ባክግራውንድ እንስጠው እና ዩአርኤልን ወስደን ኢሜጅ ለመጨመር እንግዲህ ዩአርኤልን ነው የምንጠቀመው። ኢሜጅ ብለን የመጀመሪያውን ውሰድ። እንደምናየው አሁን ያው ባክግራውንድ ላይ ኢሜጅ አለ። ችግሩ ግን ምንድነው? አብሮት እየተሽከረከረ ነው። ይህንንም ጸባይ አንፈልገውም። ስለዚህ ያለን አማራጭ ምንድነው? የራሱ የሆነ ሴክሽን ውስጥ መክተት ወይም ዲቭ ውስጥ መክተት ነው። ስለዚህ ይህንን እናንሳውና ሴቭ እናርገው። ከዛ በኋላ ኤችቲኤምኤል ገጻችን ላይ መተን እዚህ ጋር ከላይ ቦዲ ከሚለው ታግ በላይ ዲቭ እንጨምርና ባክግራውንድ እንበለው። ከዛ በኋላ እዚህ ውስጥ ኢሜጁን እንጨምረው። ሴቭ እናርገውና ወደ CSS እንሂድና ከባዲ ከሚለው ቀጥለን ባክግራውንድ ሩል እንጨምር። ከዛ በኋላ ባክግራውንድ ብለን ዩአርኤልን እንስጠውና ኢሜጅ እንበልና የመጀመሪያውን እንስጠው። ሴቭ ስናደርገው ምንም ነገር አይታየንም። ይህ እንግዲህ ችግሩ የሚሆነው ሜቢ ሃይት ስላልሰጠን ይሆናል። ዊድዝ እናርግና 100% እንበል ሙሉ እንዲይዝ። ሃይትን ብለን 100% እንበል። ሴቭ እናርገው። እንደምናየው 100% ሰርቷል። ችግሩ ግን ምንድነው? ከእነዚህ ፔጅ ኮንቴይነር የኤችቲኤምኤል ኮንቴንት ፍሎውን ተከትሎ ከላይ ብቻ ቁጭ ብሏል እና የቀሩት ከስር ሆነዋል እና ሜን ውስጥ ያሉት በሙሉ ከስር ኢሜጁ ከላይ ሆነዋል። እኔ የምፈልገው ምንድነው? ከጀርባ እንዲሆንና እነዚህ ከዛ በላይ እንዲሆኑ ማለት ነው። ይህን ለማድረግ ያው ፊክስድ የሚለውን ፖዚሽን ተጠቅመን ከዶክመንት ፍሎው ውጪ ይህንን ዲቭ ማድረግ እንችላለን። ይህን ለማድረግ እዚህ መተን ያው እዚህ ጋር ፖዚሽን እንበልና ፊክስድ እንለዋለን እና ሴቭ እናርገው። እንግዲህ ሴቭ ስናርገው አብሮ ስክሮል አያደርግም፣ ምክንያቱም በራሱ ከዶክመንት ፍሎው ውጪ ነው። ግን እነዚህ ወይም የሜን ዲቭ በዚህ ኢሜጅ ተሸፍኗል እና አሁን ነው ዚ ኢንዴክስን የምንጠቀመው። ዚ ኢንዴክስ ምን ያደርጋል? ይህ ዲቭ መጀመሪያ ስለመጣ ወደ ጀርባ እንዲገፋው የምናደርግበት ፕሮፐርቲ ነው። ስለዚህ ዚ ኢንዴክስ ብለን ብዙ አማራጮች አሉ። ባይ ዲፎልት 0 ነው። -1 ካረግን ከጀርባ ይሆናል። 1 ካረግነው ደግሞ ከሁሉም በላይ ቶፕ ላይ ይሆናል። ስለዚህ እኛ የምንፈልገው ከጀርባ እንዲሆን ነው። ስለዚህ -1 እንበለው እና ሴቭ እናርገው። እንደምናየው አሁን ከጀርባ ነው። ኢሜጁ አብሮ ስክሮል አያደርግም፣ ግን እነዛ ገጾች ብቻቸው ነው ስክሮል የሚያደርጉት እና ናቪጌሽኑ እንዳለ ይቀራል። ሙሉ ገጽ ባረገው እንደምናየው ምንም ችግር የለብንም። ይህ እንግዲህ ጥቅሙ ምንድነው? ገጻችን ራሱን የቻለ ኢሜጅ የሚይዝ ከሆነ በዚህ መልክ ማስቀመጥ ይችላለን ኢሜጁ ማለት ነው። ዚ ኢንዴክስን ተጠቅመን ከጀርባ ቁጭ እንዲልና ስክሮል በምናደርገው ወይም ትልቅ ገጽ ከሆነ ስክሮል ስናደርግ እንዳይሽከረከር ፊክስ አድርገ ነው ዚ ኢንዴክስን ተጠቅመን ከጀርባ ማድረግ እንችላለን ማለት ነው። እንግዲህ በመቀጠል ደግሞ የምናየው የፖዚሽን ዋጋ ወይም ቫልዩ አብሶሉት ፖዚሽኒንግ ይሆናል። መጀመሪያ ይህንን ገጽ እናስተካክለው። ይህንን እናንሳውና እዚህ ጋር እናርገው እና እንደምናየው የእነዚህ ሁለት ዲቮች የናቪጌሽኑን ዲቭ
ይሸፍናቸዋል ወደ ላይ ስክሮል ብናደርግ ሊወጡ አይችልም ስለዚህ ትንሽ ቦታ እንስጣቸውና ስፔስ እንስጠውና እናስተካክለው ይህን ለማድረግ ወደ ስታይል እንሂድና ፔጅ ኮንቴነር ማርጂን ቶፕ ብለን ለምሳሌ 50 ፒክሰል እንስጠው እንደምናየው አሁን ይሻላል እና እንዲሁም ኮንቴነሩ ማርጂን ፓዲንግ ቶፕ ብለን ለምሳሌ 100 እንስጠው እና 100 ትንሽ ብዙ ነው 50 እናርገው እና እዚህ ከላይ ከጥግ ጋር አንድ ቴክስት ማስቀመጥ እፈልጋለሁ ልበል ወይም ሄልፕ ወይም የእርዳታ ሊንክ እዚህ ጋር እንደ በተን አስመስዬ ማስቀመጥ ከፈለኩ ምን ማድረግ እንዳለብኝ ነኝ ስለዚህ ምንድነው የምናደርገው ያው ወደ HTML ወደ index.html እንመለስና እዚህ ጋር div create እናርግና page help እንበለው ከዛ እርዳታ በዚህ መልክ እንጻፈው እንግዲህ እንደምናየው ያው ያየነው ሌላ div ጨምረን ያ div ከላይ ቁጭ ብሏል ግን እኛ ሐሳባችን ምንድነው እዚህ ጋር የሆነች አለርት የምትመስል ቀይ ነገር እዚህ ጋር ማስቀመጥ ነው ይሄንን div ወደ ቀኝ መግፋትና ለምሳሌ ወደ ፔጁ እንሄድና ይሄንን div ወደ ቀኝ መግፋት እንችላለን ግን div መጠቀም ማያስፈልገን ዝም ብለን ብቻ ይሄንን እናንሳውና ከላይ ፔስት እናርገውና ፓራግራፍ እናርገው ፓራግራፍ ይሻላል ቴክስት ብቻ ስለምፈልግ በዚህ መልክ እና ይሄንን ቴክስት አብሶሉት ፖዚሽን እንስጠው ስለዚህ እዚህ ጋር መተን ስታይል CSS ላይ ከዲቭ በታች ፔጅ ሄልፕን እንጥራ ከዛ ፖዚሽን ብለን አብሶሉት እንበለው እና ሴቭ እናርገው እንደምናየው አብሶሉት ፖዚሽን ቦታ ይዟል እና ይህ አብሶሉት ፖዚሽን ከፊክስድ ፖዚሽን የሚለየው ምንድነው በፓረንቱ ፖዚሽን ተመስርቶ ነው ቦታ የሚይዘው ስለዚህ ፓረንቱ ፖዚሽን ከሌለው በእንግዲህ የፖዚሽን ፔጅ ሄልፕ ክላስ ወይም ይህ ፓራግራፍ ፓረንቱ ፔጅ ኮንቴነር ነው ምንም ፖዚሽን ፕሮፐርቲ ከሌለው የሚወሰነው ይሄ ወይም ቦታ የሚሰጠው በኤችቲኤምኤል ወይም በቦዲ ይሆናል ስለዚህ እኛ የምንፈልገው እንዲወሰን በፔጅ ኮንቴነሩ ስለሆነ እዚህ ጋር መተን ፖዚሽን እንስጠው እና ፖዚሽን ከመስጠታችን በፊት ይሄንን ከራይት በኩል እናርገው 0 እናርገው እና ከቶፕ በኩልም 0 እናርገው እና ስናይ እንግዲህ የተወሰነውን ውጤቱ በፓረንት ስለሆነ ፓረንቱ ደግሞ የኤችቲኤምኤል ገጹ ስለሆነ ወይም ቦዲው ከኮንቴነሩ ውጭ ወጥቷል ከኮንቴነሩ ውጭ እንዳይወጣ ለፔጅ ኮንቴነር ፖዚሽን እንሰጠዋለን ፖዚሽን ብለን አብሶሉት ብንለው ጠቅላላ ኮንቴነሩን ያበላሽብናል ስለዚህ ያለን አማራጭ ምንድነው ሌላ የፖዚሽን ፕሮፐርቲ አለ ሬላቲቭ የሚባል እና ሬላቲቭ ደግሞ ምንድነው ልዩነቱ ከሌሎቹ ወይም ከስታቲክ ዝም ብሎ ብቻ የቶፕ የቦተም የቀኝና የግራ ፕሮፐርቲዎችን ብቻ ይሰጠናል ስለዚህ ሬላቲቭ ካልነው እዚህ ሌሎቹን ሳይነካብን እና የፓራግራፍ ታጉን ኮንቴነር ውስጥ ብቻ እንዲቀር ያደርገዋል በዚህ መልክ እንሰጠውና እንደምናየው አሁን ኮንቴነር ውስጥ ነው ያለው እና ራይት በኩል 0 ቶፕ ደግሞ 0 አድርገናል እና አሁን ከፈለግን ባክግራውንድ መስጠት እንችላለን ሬድ እናርገው አለርት እንዲመስል እና ፓዲንግ የምንስተው ለምሳሌ 9 ፒክሰል እናርገው ቶፕ ሳይሆን በሁሉም በኩል ከዛ በኋላ ትንሽ ማርጂን ይፈልጋል ማርጂን ከመስጠት ከቶፕ በኩል ለምን 10 ፒክሰል እናርገው እንደምናየው እንግዲህ አሁን የእርዳታ ምልክት መስሏል እና አብሮ ይሽከረከራል እና ክሊክ ብናደርገው ወደ ሄልፕ ፔጅ ሊወስድን ይችላል እና አብሶሉት ፖዚሽኒንግ በዚህ መልክ ተጠቅመን አብሶሉት ፖዚሽን የሚወሰንበትን ኮንቴነር ገልጸን የፈለግነው ቦታ ማስቀመጥ እንችላለን ማለት ነው እንግዲህ የሚቀጥለው ደግሞ የፖዚሽን ፕሮፐርቲ ቫልዩ ሬላቲቭ ፖዚሽኒንግ ነው ሬላቲቭ ፖዚሽኒንግ ከአብሶሉት ወይም ከፊክስድ ፖዚሽኒንግ ቫልዩ የሚለየው ምንድነው ከዶክመንት ከኤችቲኤምኤል ዶክመንት ፍሎ ኤሌመንቱን ወይም ኮምፖነንቱን ለይቶ ያወጣውም እንግዲህ እንዳየነው እዚህ የመጀመሪያው ላይ ፊክስድ ፖዚሽኒንግ ስንጠቀም ይህ የመጀመሪያው div ከዚህ ዶክመንት ፍሎ ማለት ከባዲ ቀጥሎ ይሄ div ነው ያለው ከዛ ቀጥሎ ሜን ነው ያለው የመሳሰሉት ተነቅሎ ወጥቶ ራሱን ችሎ ነው ፖዚሽን የተደረገው ግን ሬላቲቭ ፖዚሽኒንግ ይሄን አያደርግም ይሄንን ለማየት ዋና ገጽ የሚለውን div ዋና ገጽ እንግዲህ ምን ክላስ እናለው እናረጋግጥ ዋና ገጽ ያለው ፔጅ ቦዲ የሚለው ነው እና እዚህ መተን ፖዚሽን ቫልዩ እንስጠው ፖዚሽን ብለን ሬላቲቭ እንበለው እና ሴቭ ብናደርገው ይሄን ምንም ለውጥ አናይም ግን የምንጠቀምበት ወይም የምናገኘው ጥቅም ምንድነው የቶፕ ሌፍት ራይት እና ቦተም ፕሮፐርቲ እናገኛለን እነዚህን ተጠቅመን ፖዚሽን ልንሰጠው እንችላለን እንግዲህ እነዚህ ዋጋዎች የሚወሰኑት ከፓረንት ኮንቴነሩ ፖዚሽን ወይም የፓረንት
ኮንቴነሩን ተደግፈው ነው። በዚህ ኬዝ ለምሳሌ እኛ ያለን ምንድነው ፔጅ ኮንቴነር ነው እና ይሄንን ተደግፎ ያንቀሳቅሰዋል ካለው ፖዚሽን ለምሳሌ 10 ፒክሰል በል እና ሴቭ ባድርገው እንደምናየው ትንሽ ወደ ታች ወርዷል። 20 እናርገው እንደምናየው ወይም ለምሳሌ 30 40 እናርገው እንደምናየው ሌላዎቹን ዴቭ ጥሶ ፖዚሽን እየተደረገ ነው። በሌፍትም በኩል እንደዚሁ ለምሳሌ ሌፍት ብዬ 50 ፒክሰል በል እንደምናየው ከፓረንቱ ውጭ ወጥቶ ሄዷል። እንዲሁም ለምሳሌ ከታፕ ለምሳሌ 100 ባረገው እንደምናየው ወጥቶ ሄዷል። 200 እናርገው አሁን ደግሞ ሙሉ ለሙሉ ከፓረንቱ ውጪ ነው እና ይህ ነው እንግዲህ የሪሌቲቭ ፖዚሽኒንግ። የፈለግነው ቦታ ልናስቀምጠው እንችላለን። ግን ይህንን ማንፈልግ ከሆነ ከፓረንቱ ኮንቴነር ወጥቶ እንዲታይ ካልፈለግን በፓረንቱ ኮንቴነር እንዲወሰን ከፈለግን እዚህ ላይ ዝም ብለን ብቻ ኦቨርፍሎው ሂድን የሚል ፕሮፐርቲ መጠቀም ነው። ይህንን ፕሮፐርቲ ከተጠቀምን ያው ከፓረንቱ ውጪ ሊወጣ አይችልም እና ግን እዚህ ጋር እንደምናየው ኦቨርፍሎው ሂድን ስንጠቀም ምንም ለውጥ አላየንም። ይህ ስህተቱ ምንድነው? ኦቨርፍሎው እዚህ ጋር ኦቨርፍሎው ሂድን ነበረ እና ኦቨርፍሎው ሂድን መሆን ያለበት ፓረንቱ ኮንቴነር ላይ ነው። ማለት የፔጅ ባዲን አጠቃላይ የሚይዘው ፓረንት ኮንቴነር ነው። ስለዚህ ፓረንት ኮንቴነር ላይ ሄደን እዚህ ጋር ነው መጨመር ያለብን። ኦቨርፍሎው ብለን ሄደን እንለዋለን። እንግዲህ እንደምናየው ከፓረንቱ ኮንቴነር ውጪ ከሆነ አይታይም። ለምሳሌ እዚህ ተመልሰን መተን ቶፕ የሚለውን 30 ብናደርገው ወይም 50 እናርገው 80 ሜቢ 100 እንደምናየው ከፓረንቱ ውጪ አይወጣም እና በዚህ መልክ ያው እንግዲህ ሪሌቲቭ ቫልዩን ፖዚሽን ፕሮፐርቲ ላይ ተጠቅመን የፈለግነው ቦታ የኤችቲኤምኤል ታጋችንን ወይም ኤችቲኤምኤል ኤሌመንታችንን ማስቀመጥ እንችላለን ማለት ነው። በመቀጠል ደግሞ የምናየው የፖዚሽን ቫልዩ ስቲኪ ፖዚሽኒንግ ይሆናል። ለዛ መጀመሪያ ወደ CSS እንሂድና እነዚህን ዋጋዎች እናንሳው እና ሴቭ እናርገው። ከዛ በኋላ ወደ HTML መልስና የስቲኪ ፖዚሽኒንግ አጠቃቀም ለማየት 2 ወይም 3 ዲቭ እዚህን ጨምር። ከዛ በኋላ ሁሉም አንድ አይነት ክላስ ይውሰዱ። አውተር እንበላቸው እና በቁጥር እንለያቸው። የመጀመሪያው 1 ይሁን፣ የሚቀጥለው 2፣ ሶስተኛው 3 ይሁን፣ የሚቀጥለው ደግሞ 4 ይሁን እና ወደ CSS ስታይል እንሂድና እነዚህን ሩሎች ዲፋይን እናርግ። ክላስ ሩሎች አውተር 1 ብለን እና ይሄንን ፔስት ኮፒ አድርገን ፔስት እናርገው። መጀመሪያ ቦርደር እና ባክግራውንድ ስለምንሰጠው ይሄኛውን እንጠቀም። ኮፒ እናርግና እዚህ ላይ እንጨምረው። ከዛይን ኮፒ አድርገን 4 ጊዜ እና ቁጥራቸውን እንቀይር። ይሄኛው 2 ነው፣ ይሄኛው 3 ነው፣ ይሄኛው 4 ነው። ሴቭ እናርገውና እንደምናየው 4 ዲቮች አሉን እና ቴክስታቸውን እንዳለን ተው ምንም ችግር የለውም ላሁን እና እንደምናየው ወደ ላይ ወደ ታች ስንል አብረው ወደ ላይ ወደ ታች ይላሉ። ግን ስቲኪ ፖዚሽን ቫልዩን ስንጠቀም ለምሳሌ የመጨረሻውን እንደምናየው እዚህ ጋር የመጨረሻው ፉተር ነው የሚለው ከስር ውጭ ያለው ማለት ነው። እዚህ ጋር መጥቼ ፖዚሽን ብዬ ስቲኪ ባረገው እና ወደ ላይ ወደ ታች ባረግ ምንም ለውጥ አናይም። ግን እንደምናየው ከየዚፕ ዜድ ኢንዴክስ ፖዚሽን ከላይ ሆኗል ስቲኪ ስለሆነ። ከእንደገና ደግሞ እዚህ መጥቼ ለምሳሌ ቶፕ ባተም እና ራይት ሌፍት መጠቀም ይችላል። ስቶፕ ብዬ 40 ፒክስል ላይ እንዲቆም ማድረግ ከፈለኩ በዚህ መልክ ልክ 40 ፒክስል ጋር ሲደርስ ይቆማል። ወይም 60 እናርገው እና ወደ ላይ ሄድና ልክ 60 ጋር ሲደርስ ይቆማል። ስክሮል አረግ እና ያ ነው ልዩነቱ። ስቲኪ ፖዚሽን የሚይዘው የሬላቲቭ እና የፊክስ ፖዚሽን አንድ ላይ ሆነው ሲመሰረቱ የሚደረግ የፖዚሽኒንግ መንገድ ነው። ብዙ ጊዜ ይሄን የምናየው ለምሳሌ ትልቅ ሰፊ የሆነ የፉተር ማለት የሰፊ የሆነ የናቪጌሽን ገጽ ፓርት አለ እንበል እና ወደ ላይ ስክሮል ስናደርግ ሳይዙን ቀንሶ ልክ የሆነ ሳይዝ ጋር ሲደርስ ፊክስድ እንዲሆን እና የሆነ ላይክ የቪው ፖርቱን ፒክሰል ፖዚሽን ጋር ሲደርስ ፊክስድ እንዲሆን የምናደርግበት መንገድ ነው። ወይም አድቨርታይዝመንት ካለ ለምሳሌ ወደ ላይ ወደ ታች ስክሮል ስናደርግ ከፔጁ እንዳይወጣ ከፈለግን ከስር ጀምሮ እየታየ ከዛ በኋላ የሆነ ገጽ ጋር ፊክስድ ሆኖ እንዲቀር የምናደርግበት መንገድ ነው እና ይሄ ነው እንግዲህ የተለያዩ የCSS ፖዚሽን ፕሮፐርቲ ዋጋዎች እና እነዚህን በመጠቀም በተለያየ መንገድ የኤችቲኤምኤል ገጻችን ፖዚሽን ማድረግ እንችላለን ማለት ነው።